በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተባረክ እግዚአብሔር አምላክ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት በቸርነቱ በይቅርታው ለዚህ ሰዓት ደርሰን እንድናመሰግነው የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰግን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን በዛሬ ዕለት ታስበው ለሚውሉ ዓመታዊ የሆነ ወራዊ በዓል እንዲሁም መስቀል በዚህ ሁሌም በአስር ቀን መስቀልን እናስታውሳለን። መስቀል ደግሞ የእኛ ኃይላችን መዳኛችን ዲያብሎስን ድል የምንነሳበት ነውና እንኳን አደረሳችሁ ብያለሁ። ኢትዮጵያ ታበጽሕ ደዌሃ አበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ነቢየ እግዚአብሔር ዳዊት በመዝሙር 67 ቁጥር 31 ላይ መንፈስ ቅዱስ አናግሮታል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እንግዲህ እቺ ኢትዮጵያ የምትባል አገር ቅድስት ናት። የተቀደሰች እንደሆነች ብዙ ቅዱሳን ያሉባት ሀገር እንደሆነች የቃል ኪዳን ሀገር እንደሆነች የእመቤታችን የቃል ኪዳን ሀገር እንደሆነች ቅዱሳን ሁሉ ከተለያየ ሀገር እየመጡ ወደ ኢትዮጵያ እባክህ እንድንሄድ አንተ ፍቀድልን እያሉ እግዚአብሔርን እየጠየቁ ወደ ኢትዮጵያ የሚመጡባት ቅዱሳን ሁሉ ኢትዮጵያ ቅድስት ሀገር ስለሆነች ነው። የተባረከች ሀገር ስለሆነች ነው። ኢትዮጵያ የእግዚአብሔር ሀገር ናት። ሀገር እግዚአብሔር ናት። መጽሐፍ ቅዱስ ደጋግሞ ኢትዮጵያን ያነሳታል። ለምን? የተቀደሰች ሀገር ስለሆነች ማለት ነው። የተባረከች ሀገር ስለሆነች ማለት ነው። እንግዳ ተቀባይ ሀገር ስለሆነች ማለት ነው። 24 ሰዓት ለጾም፣ ለጸሎት፣ ለስግደት የሚተጉ አባቶች ያሉባት ሀገር ስለሆነች ማለት ነው። ድንጋይ ተንተርሰው፣ ጤዛ ልሰው ለዓለም የሚጸልዩ ያሉ አባቶች ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች አለ ነቢየ እግዚአብሔር ዳዊት። ይህን ያናገረው ደግሞ ዳዊት እግዚአብሔር ነው። ዳዊት የእግዚአብሔር ሰው ነው። ደግ ነው፣ ታማኝ ነው፣ ቅን ነው፣ የእግዚአብሔር አገልጋይ ነው፣ ባሪያ ነው። እግዚአብሔር ከበግረኝነት ከፍ አድርጎ የመረጠው በሰዎች ዘንድ የተናቀ ቢሆንም በእግዚአብሔር ዘንድ ግን ዳዊት ተመርጧል። ስለዚህ ይህንን ቃል ያናገረው ደግሞ እግዚአብሔር ነው ማለት ነው። እና ኢትዮጵያ ቅድስት ሀገር ናት፣ የተባረከች ሀገር ናት። ይሄ ግዮን የሚባለው እኮ አበይ ከአራቱ አፍላጋት አንዱ እኮ ገነትን ዝሮ የሚያጠጣው አበይ እኮ በኢትዮጵያ ምድር ላይ ነው የሚመላለስ። መንፈሳዊ ልጆች በኢትዮጵያ ምድር ላይ ማለት ነው። ግዮን፣ ኤፌሶን፣ ኤፍራጥስ፣ ጴግሮስ እነዚህ አራቱ አፍላጋት ገነትን ዝሮ እንደሚያጠጡ በመጽሐፍ ቅዱስ ተጽፈዋል። አባቶች ያስተምረውናል። መጽሐፍ ቅዱስ ያስተምረናል። ከአራቱ ወንዙ አንዱ ደግሞ ግዮን አበይ የምንለው እኛ ማለት ነው። አበይ እኮ ቅዱስ ጸበል ነው። ስለዚህ ኢትዮጵያ በገነት የተከበበች ቅድስት ሀገር ናት ማለት ነው። ብዙ ባይታውያን የወጡባት ቅድስት ሀገር ናት ማለት ነው። ለዚህ እኮ ነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በኢትዮጵያ ውስጥ ያሉ አባቶች እጃቸውን ወደ እግዚአብሔር ይዘረጋሉ። በጸሎት ማለት ነው፣ በስግደት ማለት ነው፣ በደግነት ማለት ነው፣ በታማኝነት ማለት ነው። መንፈሳዊ ልጆች፣ ስለዚህ ኢትዮጵያ ሀገረ እግዚአብሔር ናት። እንግዲህ ኢትዮጵያ ቅድም እንዳልኋችሁ
ከአራቱ አፍላጋት አንዱ ጊዮን አበኝ ይባሉ ኢትዮጵያን ይከባታል። የሁለተኛው ወንዝም ጊዮን ነው ይላል። እርሱም የኢትዮጵያን ምድር ሁሉ ይከባል ይዞራታል ይላል። ዘፍጥረት ላይ አነቡ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 10 ላይ እስከ 13 አነቡ ታገኙታላችሁ መንፈሳዊ ልጆች። ስለዚህ ኢትዮጵያ የቅዱሳን ሀገር ናት፣ የተባረከች ሀገር ናት። በእውነት ሰው ምግብ ሳይበላ እጽዋቶችን አይቶ ፍሬዎችን አይቶ የሚኖርባት ሀገር ኢትዮጵያ ናት፣ ቅድስት ሀገር ናት። ስለዚህ ለምን ዛሬ ኢትዮጵያ በኢትዮጵያ ያሉ ህዝቦች ለምን ይገዳደላሉ ካለን ደግሞ ኃጢአታችን ስለበዛ ነው፣ በደላችን ስለበዛ ነው፣ ተንኮላችን ስለበዛ ነው። በእውነት እስቡት መንፈሳዊ ልጆች፣ ዛሬ ፍቅር የለም፣ ዛሬ ሰላም የለም። ዛሬ እኮ በእውነት ከሰዶምና ከገሞራ በላይ ኃጢአት እየተሰራ ነው ኢትዮጵያ ላይ ማለት ነው፣ ኢትዮጵያ ምድር ላይ ማለት ነው። ሰምተነው ማናውቅ፣ አይተነው ማናውቅ፣ ከአባቶች ከእናቶች ስርዓት የወጣ ማይሰራ ኃጢአት የለም። በኃጢአታችን ብዛት ለጻድቃን ለሀጣን የወረደው ለጻድቃን ይተርፋል። ስለዚህ ኢትዮጵያ ቅድስት ሀገር ናት፣ ምድሯ የተቀደሰች ናት። አሁን ሰው ነው ሰላም ሲያጣ ፍቅር ሲያጣ ሲጨቃጭቅ ነገረኛ ሲሆን ክፉ ሲሆን ምድር ላይ ሰላም ጠፋ። በእውነት በዛን ዘመን ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። ወንድም ወንድሙን ለሞት አሳልፎ ይሰጠዋን ያለን በቅዱስ ወንጌል ይህ ሰዓት ነው። ተግታችሁ ጸልዩ ነው የሚል ማቴዎስ ወንጌል ምዕራፍ 28 ላይ ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ። መጸለይ ያስፈልጋል፣ ንስሐ መግባት ያስፈልጋል፣ መልካም መስራት ያስፈልጋል። ዛሬ እኮ ወንድሙን ወንድም የሚክድበት ሰዓት፣ እናቱን ለሞት አሳልፎ በገንዘብ የሚሰጥበት ሰዓት፣ በእውነት አሳፋሪ ሰዓት ደርሰናል። ስለዚህ ልንጸልይ ያስፈልጋል። እቺ ሀገር ቅድስት ናት፣ በገዳማት የተቀደሰች ናት። 24 ሰዓት ቅዱስ ቅዱስ ተብሎ የሚመሰገንባት ሀገር ናት። ሁሌም ቅዳሴ የማይቋረጥባት ሀገር ናት። ሁሌም ጸሎቱ፣ ሁሌም ስብከቱ። ይሄ እያለ ለምን ካለን ግን ፍቅር የለንም፣ ሰላም የለንም፣ መተማመን የለን። በእውነት ዛሬ ለእውነት እውነት የሚናገረውን ሰው ማንም አይወደውም፣ ተቸግረናል። የእውነት ቃል መናገር እንደ እሬት ነው የሚመራቸው ብዙ ሰዎችን። ዓለም እኮ ለእውነተኞች አትመችም መንፈሳዊ ልጆች። ስለዚህ ዓለም ሰላም ያጣችው ኢትዮጵያ ሰላም ያሳጧት ኃጢአታችን ስለበዛ ነው፣ በደላችን ስለበዛ ነው፣ ጥቅመኞች ስለሆነን ነው፣ የእግዚአብሔር ቸርነት ስለተለየን ነው፣ የድንግል ማርያም ፍቅር ስለተለየ ይሄ እንዳይለየ መጸለይ ያስፈልጋል። ዛሬ የውሸት ዘመን፣ ዛሬ ውሸታም በቤተክርስቲያን ስንሄድ በተለያየ መንግስት ተቋማት ስንሄድ ውሸት እንዲህ ስናገር ሰዎች አይወዱንም። ነገር ግን የእውነት ቃል ሁሌም ቢሆን ይመራል። እውነት አርነት ያወጣህን ይላል መጽሐፍ ቅዱስ። ስለዚህ ውድ መንፈሳዊ ልጆች እናንተ በስደቱ ናችሁ፣ እግዚአብሔርን የምታገለግሉ፣ በእግዚአብሔር ስም ጽዋውን የምትጠጡ፣ በድንግል ማርያም ስም ጽዋውን የምትጠጡ፣ በፍቅር በአንድነት እንድትኖሩ እግዚአብሔር አምላክ ይፍቀድላችሁ። ከጾም ከጸሎት በፊት ፍቅር ነው የሚቀድመው። እህቴ አይዞሽ፣ ወንድሜ አይዞህ፣ በፍቅር እንኖር። እግዚአብሔር መሐሪ ነው። 70 ዓመት 100 ዓመት ለማይኖረው በፍቅር መኖር ያስፈልጋል። ሳትጨናነቁ ማለት ነው። እናንተ እየኖራችሁ ነውና እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ። መንፈሳዊ ልጆች ዛሬ እዚህ ምድር ላይ ሰላም የለም፣ ፍቅር የለም፣ አንድነት የለም፣ መተማመን የለም። ለዚህ እኮ ነው ነቢየ እግዚአብሔር ዳዊት አድነኝ ብሏል። አድነኝ ብሏል። አድነኝ አድናይ በሚል ርዕስ እግዚአብሔር አንድ ቀን ያስተምረናል። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች። ሁላችንም ንስሐ ገብተን ወደ ኢትዮጵያ ስንመጣ ደግሞ ስጋው ደግሞ ተቀብላችሁ የጀመራችሁትን መልካም ስራ ሁሉ በተለያየ ሀገር ያላችሁ ጨርሳችሁ በረከት እንድታገኙ ውድ መንፈሳዊ ልጆች እግዚአብሔር ይባርካችሁ። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን ተራዳይነት፣ የመላእክት ጥበቃ ይለያችሁ። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ልጆች።